ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን fnote.org finote.org በቀጥታ መከታተል ይቻላል። ተነስተልኝ እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 15 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የምሽቱ ዝግጅታችንን በዜና እንጀምራለን። በማስከተልም ስህተትን ማመን ለመጪው ድል ዋስትና ነው በሚል ርዕስ የቀረበ ሀተታ፣ በመጨረሻም የኢትዮጵያ ሕዝብ ድል ዋዜማና የጥቁር ሕዝብ ትንሣኤ በሚል ርዕስ በቀረበ ሰፋ ያለ ጽሑፍ ክፍል 1 ፕሮግራማችንን እናጠናቃለን። ረቡዕ ጥር 15 ቀን ላለፉት 27 ዓመታት የወያኔው ቡድን አስከሮችና አገልጋዮች የነበሩት በረከት ስምዖንና ታደሰ ካሳ ወይም ታደሰ ጥንቅሹ በቁጥጥር ስር መደረጋቸው ታውቋል። ሁለቱም ታስረው የተወሰዱት አዲስ አበባ ከሚገኙት መኖሪያ ቤቶቻቸው በአማራ አካባቢ የፖሊስ ኮሚሽንና በፌደራል ፖሊስ ትብብር ሲሆን የታሰሩበት ምክንያት ጥረት የሚባለውን ድርጅት 6 ሚሊዮን ብር ኪሳራ እንዲደርስበት አድርገዋል የሚል ነው። የአማራ ስነ ምግባርና ጸረ ሙስና ኮሚሽን በሰጠው ተጨማሪ መግለጫ የታሰሩት ግለሰቦች ጉዳይ በክልሉ ፍርድ ቤት እንደሚታይና በአሁኑ ወቅት ወደ ባህር ዳር ተወስደው በአንድ እስር ቤት ውስጥ እንደሚገኙ ገልጾ ሌሎችም ተጠርጣሪዎች እንዲያዙ የተወሰነ መሆኑን አስታውቋል። በረከትና ታደሰ ጥንቅሹ በአሁኑ ወቅት በሙስና ተጠርጥረው በቁጥጥር ስር ይዋሉ እንጂ ላለፉት 27 ዓመታት ላስገደሏቸውና የሰብአዊ መብት ጥሰት ለፈጸሙባቸው በርካታ ወገኖች ለፍርድ መቅረብ አለባቸው የሚሉ በርካቶች ናቸው። አብዲ ኢሌን በመተካት በቅርቡ የተሾመውን የሶማሌ ክልል ፕሬዝዳንት ከስልጣን ለማንሳት የአካባቢው ገዢ ፓርቲና የኦዴፓ ባለስልጣኖች እንቅስቃሴ እያደረጉ መሆኑን ጉዳዩን ከሚከታተሉ ወገኖች ለማወቅ ተችሏል። በአህመድ ሸዴ የሚመራው ኦዴፓ የተባለው የሶማሌ ክልል ፓርቲ ባለስልጣኖች የክልሉ ፕሬዝዳንት ሙስጠፋ ዑመር ደካማና በአካባቢው መረጋጋት ለማስገኘት ምንም እየሰራ አይደለም በሚሉ ምክንያቶችን ግለሰቡን ከስልጣን ለማንሳት እየተንቀሳቀሱ ሲሆን በአንጻሩ ሙስጠፋና ደጋፊዎቹ የአብይ አገዛዝ ከፍተኛ ባለስልጣናት የሆኑት እነ አህመድ ሸዴና የኦዴፓ ባለስልጣኖች በክልሉ ፕሬዝዳንት እየተካሄደ ያለው ለውጥ ለመገልበጥና የቀድሞውን አገዛዝ ለማስፈን እየተንቀሳቀሱ ናቸው በሚል ክስ እያቀረቡ ናቸው። የኦጋዴን ነጻ አውጪ ግንባር ይህን ጉዳይ አስመልክቶ በዛሬው ዕለት መግለጫ ያወጣው መሆኑ ታውቋል። ግንባሩ በመግለጫው የአብይ አገዛዝም ሆነ የአካባቢው ገዢ ፓርቲ በጉዳዩ ጣልቃ እንዳይገቡና የህዝቡን መረጋጋትና ደህንነት ከሚያፈርስ ማንኛውም አይነት እርምጃ ራሳቸውን እንዲያቅቡ ጠይቆ ህዝቡ ሙሉ በሙሉ ዲሞክራሲያዊ መብቱ መጠበቅ አለበት ብሏል። ማንኛውም የፖለቲካ ልዩነት ግልጽ በሆነ መንገድ ሁሉም ወገኖች አውቀውት መፈታት አለበት በማለት የግንባሩ መግለጫ ግልጽ አድርጓል። ኦዴፓንና ኦነግን ለማስታረቅ የኦሮሞ አባገዳዎች ህብረት ያዘጋጀው የሰላም መድረክ በአዲስ አበባ መካሄዱ የተዘገበ ሲሆን በትናንትናው ዕለት በተካሄደው ውይይት ላይ ኦነግ የታጠቁ ወታደሮችን ጉዳይ ለኦሮሞ ህዝብና አባገዳዎች ትቻለው ማለቱ ተነግሯል። የአባገዳዎቹ ሊቀመንበር በኦነግና በኦዴፓ መካከል እርቅ ካልተደረገ እረፍት እንደማያገኙ በመግለጽ በሁለቱ መካከል እርቅ እንዲደረግ ከፍተኛ ግፊት አድርገዋል። የኦዴፓ ተወካይ ባደረገው ንግግር ኦነግ ወደ ኢትዮጵያ የመጣው ትጥቁን ፈቶ ሰላማዊ እንቅስቃሴ ለማድረግ ተስማምቶ ሆኖ ሳለ
ወደ ሀገር ውስጥ ገብቶ የትጥቅ ጥቃት በመፈጸም በዜጎች ሕይወት ላይ ጉዳት ከማድረሱም በላይ ባንኮችን በመዝረፍና ንብረት በማቃጠል ስራ ላይ ተሰማርቷል ብሏል። ኦነግ በሰላማዊ መንገድ እስከተንቀሳቀሰ ድረስ ምንም አይነት ችግር ሊኖር እንደማይችል ተወካዩ ገልጾ የኢትዮጵያ ሰራዊት የሰላም ማስከበር ስራውን ትቶ ወደ ካምፕ ይመለስ የሚለው የኦነግ አቋም በምንም አይነት ተቀባይነት የለውም ብሏል። ዳውድ ኢብሳ ቀደም ብሎ የተደረጉት ስምምነቶች በተግባር አለመዋላቸውን ጠቅሶ በሰላም ለመንቀሳቀስ ተቋማዊ ደህንነቱን ግን አሁንም አባገዳዎቹ እንዲያረጋግጥለት ጠይቋል። በምዕራብ ወለጋ የሚንቀሳቀሰው የታጠቀ ኃይል በዳውድ ኢብሳ ኦነግ ቁጥጥር ስር አለመሆኑ በርካታ ጊዜ የተነገረ ሲሆን ስምምነቱ በዚህ በታጠቀ ቡድን ላይ ምን ያህል ተጽዕኖ ሊኖረው እንደሚችል መገመት አልተቻለም። ባለፉት 2 ቀናት በድሬዳዋ ከተማ ግጭቶች መከሰታቸው ተነገረ። ማክሰኞ የድሬዳዋና የፌደራል ፖሊስ እንዲሁም የመከላከያ አባላት ግጭቱን ለማብረድ ከፍተኛ ጥረት ሲያደርጉ መዋላቸውን ለማወቅ ተችሏል። የግጭቱ መንስኤ ምን እንደሆነና ለደረሰው ጉዳት መረጃ ማግኘት አልተቻለም። ጋሞ ጎፋ በመባል ሲታወቅ የነበረው ዞን ማክሰኞ ጥር 14 ቀን በአርባ ምንጭ ከተማ በተደረገ ስነ ስርዓት በይፋ የተከፈለ መሆኑ ተነግሯል። የጎፋ ዞንና የጋሞ ዞኖች መዋቅሮችን ምን እንደሚመስሉ በስነ ስርዓቱ ላይ ተገልጿል። በደቡብ ክልል የተከሰቱት ግጭቶችና አለመግባባቶች የቱሪስትን እንቅስቃሴ ክፉኛ መጉዳቱን ጉዳዩን በቅርብ የሚያውቁ ወገኖች ለዜና ምንጮች ከሰጡት መረጃ ለማወቅ ተችሏል። ከክልሉ የቱሪዝም የባህልና የስፖርት ቢሮ ከተገኘው መረጃ ለማወቅ እንደተቻለው ባለፉት 6 ወራት 5 ሚሊዮን የሚሆኑ የውጭና የሀገር ውስጥ ጎብኚዎችን ለማስተናገድ ታቅዶ የነበረ ቢሆንም ወደ ክልሉ የገቡት ጎብኚዎች ቁጥር ከ1 ሚሊዮን እንደማያልፍ ተነግሯል። ይህም በአካባቢው በሆቴልና በአስጎብኚው ዘርፍ እንዲሁም በሌሎች ንግዶች የተሰማሩት ዜጎችን ገቢ ክፉኛ የጎዳ መሆኑ ታውቋል። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ፍቅራችን ብቻ ነው
ስህተትን ማመን ለመጪው ድል ዋስትና ነው። በተደጋጋሚ ያለፈው ያውም የደም ዋጋ የተከፈለበትን ተሞክሮ በጥሞና መገምገም ይገባናል ስንል ዓላማችን ያለፈውን ጸጋ ብቻ ሳይሆን በተለይም ድክመቶችና ስህተቶችን በማወቅ ለሚካሄደው ትግል እርምትን አድርገን ድልን ለማረጋገጥ እንችል ዘንድ ነው። ዘወትር ከድጡ ወደ ማጡ እንዳይሆን ዕጣ ክፍላችን ማለት ነው። ከ1953ቱ የመፈንቅለ መንግስት ሙከራ ባለመማራቸው በመንግስቱ ላይ መፈንቅል የሞከሩት በህይወታቸው ዋጋ ከፈሉ። አምባገነኑም አገርን ለገንጣዮች አመቻችቶ ሊሰጥ ቻለ። ኢህአፓንና ያን ጀግና ትውልድን የሚተቹትም ሐቅና ምርምርን ወደ ጎን የተዉ ከመሆናቸው ሌላ ስህተት ከሚሏቸው መማራታቸው ውድቀትን በራሳቸው ላይ ጋብዘው ለወያኔ ሰለባ ሆነዋል። የ1997ቱን ሁኔታ እና የቀጠለውንም ያጤኗል። ስህተቶች ተደጋግመዋል፣ ድክመቶችም ቀጥለዋል። ወያኔን ማስወገድ የሚቻልባቸው እድሎችም አምልጠዋል። የኢህአፓ አመራር በጥር የካቲት 1971 ዓመተ ምህረት አራተኛ ጠቅላላ ጉባኤውን በማድረግ ሰፊ ግምገማ አካሂዷል። ግምገማው በጽሁፍ መስፈር የሌለባቸውን ጉዳዮች በጽሁፍ ማስመሩና ሲገመግምም ሌላ ስህተትን ከመፈጸም ባለመራቁ ጉዳት ቢደርስም ያደረገው ግምገማ ግን ከሞላ ጎደል ጠቃሚ ነበር። አያሌ ስህተቶችን የፈጸመው በአመራር የነበር አንድ ግለሰብ በተከተለው የተሳሳተ መንገድ ቢሆንም አመራሩ ይህንኑ ጠቅሶ ከኃላፊነት ለመራቅ ሳይሞክር ራሱን ጥፋተኛ አድርጎ ወቅሷል። እንደተፈራው ሰነዱ ወደ ጠላቶች እጅ ገብቶ ዛሬ ወያኔ ድርጅቱን ለመወንጀል እየተጠቀመበት ነው። በግምገማው ሰነድ መግቢያ ላይ ድርጅቱ ያሰፈረውን ሰፋ አድርገን እንጥቀስ። ኢህአፓ የኢትዮጵያ ጭቁን ህዝቦች ብሶትና ዋይታ አምጦ የወለደው የበኩር ልጅ እንደመሆኑ መጠን ከፋሽስታዊ አመጣ ጋር ግብግብ እንዲገጥም ጽዋ ፈንታ ደርሶታል። ገና በዕድሜ ሳይበለጽግ በልምድ ሳይዳብር በጮቃነቱ የተጣለበትን ይህንኑ ታሪካዊ ኃላፊነት ለመወጣት የተፈጠረበት ከ1964 ዓመተ ምህረት በተለይም ከ1966 ዓመተ ምህረት ጀምሮ አዳዲስና ተለዋዋጭ ክስተቶች ሳያደናግሩት ውስብስብ ሁኔታዎች ሳይቀይሩት የትግሉን አውድማ ያጥለቀለቀው ህዝባዊና አብዮታዊ ኃይል በከፈነው ፋሽስታዊ ጽልመት ሳይደናበር ትክክለኛውን የትግል ፈለግ ይዞ እንዲጓዝ ያጥያ ኮከብ ሆኖ ጸዳሉን ፈንጥቋል። ኢህአፓ በዚች የ7 ዓመት ዕድሜ ውስጥ የቅጽበት እፎይታ ሳያገኝ ብዙ ተሞክሮችን አካብቶ የልጅ አዋቂ ሆኗል። አያሌ ቆራጥ ታጋዮችን አፍርቋል። የበለጸገ ድርጅታዊ የሥራ ልምድ አግኝቷል። በሀገር ውስጥም በውጭ ሀገርም ታዋቂነትን አትርፏል። አብዮታዊ ንድፈ ሐሳብን ከግብር ጋር ለማዋሃድ ያደረገው ቅልጥፍናና ችሎታ ድርጅታዊ ጥንካሬውና ትግሉን ሲጀምር የተከተለው የፖለቲካ መስመር ጥራት በሰፊው ህዝብ እንዲታቀፍ አድርጎታል። ከአንድ አፍታም ከጎኑ ሳይለይ ግንባሩን ሰዓት በከፈለው አቻ የማይገኝለት መስዋዕትነት የጭቆኑ ህዝብ ጋሻ መከታነቱን አስመስክሯል። ከሁሉም በላይ ለቆሙለት ትክክለኛ ዓላማ ለጭቆኑ ህዝብ ፍቅር ወደር በሌለው ለአባደራዊ ሞራልና ጀግንነት በትግል ሜዳ የሚወድቁ ቆራጥ ታጋዮችን በማፍራት ለረጅሙ ትግል አስተማማኝ መሰረት የሚሆነው አብዮታዊ ትውልድ ታንጾ የሚወጣበትን ባህልና ገድላዊ የህይወቱን ፈለግ ሊከተልም ችሏል። ይህም ሆኖ ኢህአፓ ግን ለጋ ፓርቲ እንደመሆኑ መጠን ተማሪም አስተማሪም ሆኖ እየታገለና እያታገለ ትግሉን በሚመራበት ጊዜ ብዙ ድክመቶችን አሳይቷል። አያሌ ስህተቶችን ፈጽሟል። ኢህአፓ ምን አይነት አበይት ስህተቶችን ሰራ? ምን ጉልህ ድክመቶችን አሳየ ስንል የፓርቲው ትክክለኛ መስመር ተዛብቶ እንዲቀርብና ይኸው መዛባትን ተጸባርቋል። የአንዳንድ መሪዎች በትክክል በስራ ላይ አለመዋልን እንመለከታለን። የመዋቅር ከህቡ አሰራር ጋር አለመጣጣምን እንገነዘባለን። መደባዊ ይዘት ሚዛኑን ያልጠበቀ ምልመላ እንደተካሄደ እንረዳለን።
ነውም የፓርቲው አመራር የፓርቲውን የሥራ ክንውንና ሰራዊቱንም በአንዳንድ ዘርፍ ገምግሞ ሲያቀርብ ይህ ባለፉት ዓመታት ሁኔታዎች ባለመፍቀዳቸው የዘገየ ግምገማ የሚከተሉትን ግቦች እንዲመታ የታቀደ ነው። የተፈጸሙት ስህተቶችና ጥፋቶች ምን እንደሆኑ የመስመር፣ የመዋቅር፣ የአሰራር፣ የመርህና ወዘተ ነጥሮ ማውጣት፣ ስህተቶቹንና ጥፋቶቹን በማረም ዳግመኛ እንዳይሰሩ ለማድረግ፣ ከስህተቱ ትምህርት ለመገብየት በመገምገም በመተንተን በመጭመቅ ፓርቲውን ውስጣዊ ተሐድሶ ለማቀዳጀት። አንድ የላባደር ፓርቲ በየጊዜው ራሱን ካልገመገመ የፖለቲካ መስመሩን ርዕቱነት፣ የአቋሙን ትክክለኛነት፣ የአሰራሩን ዴሞክራሲያዊነት፣ የመዋቅሩን አመችነት፣ የመርሆዎቹን ተፈጻሚነት፣ የመደብ ይዘቱን ሚዛናዊነት ካልመረመረ ከዚህም ተነስቶ በስህተቶቹና ድክመቶቹ ላይ በፍጹም በቆራጥነት ለመድመት ዝግጁና ስንዱ ካልሆነ ስህተቶቹ እያጥለቀለቁት ድክመቶቹ እየደፈቁት ቀስ በቀስ ላባደራዊና አብዮታዊ ጠባዮቹን እየጣለ የአብዮት መሪነቱን እየረቀቀ የአመፅ ቀንዱ እየዛለ ከላሽ ፓርቲዎች በተቆለቆሉበት ጎዳና ማዘቅዘቅ ይጀምራል። ያም ሲል የፓርቲው ውስጣዊ ዴሞክራሲያዊ ህይወት ይጠፋና የርዕዮተ ዓለም ትግሉ ይገባል። ውዳን የሚገኑበት፣ ብዙሃን የሚሸማቀቁበት፣ አፍላቂነት የሚታቀብበት፣ በአጠቃላይም ፓርቲው በጭቁኖች መደባዊ ጥቅም ላይ የሚደራደርበት ሁኔታ ይፈጠራል። ኢህአፓ ሐቀኛ የላባደሩ ፓርቲ እንደመሆኑ መጠን ገበናውን አይሸሽግም፣ ከስህተቶች ጥብቅና አይቆምም። የተያዘው የትግል ጎዳና ረጅምና ዘወርዋራ እንደመሆኑ መጠን ግስጋሴው ይሰምር ዘንድ ለጉዞው ምዕራፍ እያበጀ የተጓዘበትን አቀበት ቁልቁለት ወለፍ በዘነፍ ያለበትን የገደፈውን ያከለውን ያጠፋውን ያለማውን በጥሞና መልሶ በመመልከት አካባቢውን በመማከር ጥልቀት ያለው ምርመራ ያካሂዳል። ከዚሁም ዘንድ ስህተቶቹና ድክመቶቹን ነቅሶ አውጥቶ መነሻቸውን፣ ሂደታቸውን፣ የተፈጸሙባቸውን ሁኔታዎችና ያደረሱትን ጉዳቶች አጢኖ ከነዚህ ስህተቶች እና ድክመቶች የሚቀሰመውን ትምህርት በአኩሪ ድሎች ካከማቸው የዳበሩ ልምዶች ጋር አቀናጅቶ ትቢያውን አራግፎ እልፉን ከልቶ በግለ ሂስ ሰርቶ አዲስ ህይወት ነፍቶ ለሚቀጥለው የትግል ምዕራፍ በብቃት ፈጸም ብሎ ይነሳል። የጥቅሱ መጨረሻ። ይህን ያለው ኢህአፓ ሰፊ ግምገማ አድርጎ ራሱን መውቀስ ባለበት ወቅሷል። ከዚህም ጋር መነሳት ያለበት ደግሞ ይህ አራተኛ የአመራር ጉባኤ በርካታ ስህተቶችን ለማረምና ሊያስተካከል ሲነሳ በአንጻሩ ለምሳሌ የኤርትራ ግንባሮችን በጥብቅ ቢያወግዝም የመገንጠል መብት በሚለው ደረጃ ላይ ያደረገው ማስተካከል አልነበረም። ይህን መብት ማወቁ ለአንድነት ይበጃል ከሚለው ግንዛቤና ድምደማ በመነሳት ማለት ነው። በሁለተኛው ጉባኤ ቋራ በ1976 ዓ.ም ግን በመርህ ደረጃ ተገቢውን እርምት አድርጎ ግንባር ቀደም ድርጅት የሚለውን ሰርዞ ጸረ ኢምፔሪያሊስት አቋም ያላቸው ድርጅቶች ብቻ የሚለውን ሰርዞ መድበለ ፓርቲ ይፈን ብሎ አቋሙን ቀይሯል። እስከ መገንጠል የሚለውን አቋምን ሰርዞ ለኤርትራ የፌዴሬሽንን መፍትሄ አቅርቦ ባለበት ወያኔ ግን ተኝቶ የነቃ ይመስል በድንገቱ የአልባንያ አፋኝ ስርዓትና የስታሊን አዳናቂ ሆኖ ብቅ ከማለት በተጨማሪ ኤርትራ የኢትዮጵያ ቀኝ ግዛት ናት ብሎ የሚያጓራበት ጊዜ ነበር። ወደ ተነሳንበት ርዕስ ስንመለስ ዋናው ድርጅቶች ድክመታቸውንና ስህተታቸውን አጢነው መፍትሄ መፈለጋቸው ዋና መሆኑን ይጠቁማል። ወያኔ ለስልጣን ከበቃ በኋላ ራሱ ተቃዋሚ ድርጅቶች ብዙ ስህተቶችን ፈጽመዋል። ወያኔ ኢህአዴግ ኢትዮጵያዊ ሆኗል ብለውም ስህተትን የፈጸሙ ጥቂቶች አልነበሩ። ሊያብሩትና ሊተባበሩት የተሰለፉትም ሆነ ተባባሪው የሆኑትንም የምንረሳቸው አይደሉም። ጠባቦች ደግሞ በወያኔ ተባባሪነት የፈረደበትን አማራ ሊያጠፉ ተሰልፈው የአሶሳ ወንጀላቸውን በበደኖና አርባጉጉ ባሰቦትና ምስራቅ ወለጋ ደግመዋል። አጠፋን ተሳሳትን ሲሉ ግን እስከዛሬ አላዳመጥንም። ይባስ ብሎ ጸረ አማራው ዘመቻና የዘር ማጥፋቱ ጥቃት ተጠናክሯል። ወያኔ ኢህአፓን ወቅቶ ለስልጣን ሲበቃም በማውገዝ ፈንታ ልጆች ያሉት ነበሩ። ተሳስተን ነበር ሲሉ ግን እስከዛሬ አልሰማናቸውም።
ከነመለስና ታምራት ጋር ሲተቃቀፉ የነበሩትን የወያኔ ሹመኛ የነበሩትንም ተሳስተን ነበር ሲሉ ገና አልሰማንም። ይባስ ብለው ጸረ ወያኔዎችን አውጋሽ ሆነዋል። የሹም ዶሮ ሆነው ከይስ በላይነን በሚል እሻፈሉን ለሚሉት ይህን የኢህአፓ የአራተኛ አመራር ጠቅላላ ጉባኤ የመደምደሚያ መግለጫ እንዲያዳምጡ እንጋብዛቸዋለን። የኢህአፓ ማዕከላዊ ኮሚቴ ፖለቲካው ጭምር ያሳያቸው ድክመቶችና የፈጸማቸው ስህተቶች መላውን ኢህአፓ በጣም እንደጎዱት የተደረጉት ግምገማዎች ግልጽ አድርገዋል። ከእነዚህም ዘንድ የኢህአፓ ማዕከላዊ ኮሚቴ ላሳያቸው ድክመቶችና ለፈጸማቸው ስህተቶች ከፍተኛ ግለይትን አድርጓል። የፈጸማቸውን ስህተቶችና የነበሩትን ድክመቶች ለአባላት ሲያቀርብ የእድገቱ መድህን ዋስትና፣ የጥንካሬው መሰረት፣ የአሸናፊነቱ ምልክት ራሱን ትሑት አድርጎ የሚማር የሚታረም ብቻ መሆኑን በማመንና ይህ በቆራጥ ታጋዮች ደም ተላጥፎ በስጋቸው ተለስኖ በአቅማቸው ተገንብቶ የቆመ የአብዮታውያን ድርጅት ለአባደራዊ ባህሪውን ጠብቆ በዚህ ዘዴ የጎበጠውን ማስተካከል፣ የተቀረፈውን መለሰን፣ መጥፎ ልምዶችን መወገድ እንዳለባቸው በማመን ነው። አንድም ደግሞ አባላት በድርጅታቸው አብዮታዊነት ላይ ያላቸውን እምነት ለማጠናከርና በዚህ አጋጣሚ ተጠቅመው ያልታዩ የተዘለሉ ስህተቶችን እንዲጠቁሙ በማድረግ ግምገማው የዳበረና የፓርቲውን ሁለንተና የዳሰሰ እንዲሆን ስለሚያስችል ነው። የጥቅሱ መጨረሻ ተመሳሳይ ግምጋሜ ያደረገ ሌላ ድርጅት አለን። ኢህአፓ ባደረገው ግምገማ የዛሬ 35 ዓመት ማለት ነው ገንጣዮችን ሁሉ በጠላትነት ፈርጆ የተገኘ ነበር። ዛሬ ከወያኔ ጋር ሲተቃቀፉ የነበሩ መለስ ብለው ከወያኔ አበረ ብለው ድርጅቱን ሊወቅሱ ሲነሱ ምንኛ ዋሾ መሆናቸውን መገንዘብ እንችላለን። ዛሬ ተቃዋሚ ነን ከሚሉት ውስጥ ስንቶቹ የወያኔ ወዳጆች ተሿሚዎች እንደነበሩና እስከዛሬ ተሳተፋን እንዳላሉ መቼ ረሳን? እነዚህን ግን ዛሬ ታጋይ አገር ወዳድ ብለን አቅፈን እንደምንጎተት የምናውቀው ነው። ይህም ወደ ዛሬው ተጨባጭ ሁኔታ ያመጣናል። ቀጣይ ድክመታችንንም ይጠቁመናል። የፈጸምናቸው ስህተቶች በርካታዎች ናቸው። ማረም ሲገባን ግን ድርቅ ብለን ትክክል ነን ብለን በመቀጠላችን ትግሉን ጎድተናል። ወያኔ በኢህአፓና በህዝብ ሬሳ ላይ ተረማምዶ ለስልጣን በአሜሪካኖች እርዳታ ሲበቃ ወጣት ተማሪዎችና እነ ኢህአፓ ሲቃወሙ ጊዜ እንስጣቸው ብለው መደገፍ ብቻ ሳይሆን ተሿሚና አጫፋሪ ሆነው የተገኙት እስከዛሬ አጠፋን አላሉ። ህዝብንም ይቅርታ ጠየቁ። ወያኔ በተቃወሙትና በአማራው ህዝብ ላይ ሲዘምት ተባባሪ የሆኑትና ፍጅትም የፈጸሙት እስከዛሬ አጠፋን ሲሉ አለመደመጣቸው ብቻ ሳይሆን ታጋይ ተብለው ተሞካሽተው ተቀበሏቸው ስንባልም ተቆይተናል። ከመለስና ታምራት ጋር ሲጨባበጡ ሲደጋገፉና ሲሳሳቁ ሲሳለቁብን የነበሩትን አጥፍተን ነበር ሲሉ የሰማታለ ይንገረን እንጂ ዛሬ ዋና ተቃዋሚ ነን ሲሉ አድምጡ እየተባለ ነው። በቀይ ሽብር ወንጀል ስንቱን የቀጠፉትም ጸረ ወያኔን ማለታቸው ላይ በቃ ተመልሰው ከሽብራቸው የተረፈውን ሊያጠቁ ሲቧርቁ አገር ወዳድ ብለው የሚያቋቸውንም ታዝበናል። ያን አገር አጥፊን ትውልድ ጨፍጫፊ ኮሎኔልና ማፈሪያ ምክትሉንም ለቃለ መጠይቅና ለህትመት ያደረሱትንም አጠፋን ሲሉ አሰማን። ስህተትን ታቅፎ እሽሩሩ እየተባለ ነው። የህብረትን ምስረታ ያደናቀፉትና ኋላም የጎዱት አጠፋን ብለው ከስህተታቸው አልተማሩ። የ1997ቱን ምርጫ መደናቀፍን በተመለከተ ከአሜሪካና እንግሊዝ ጋር ሆነው ትግሉን ያፈኑት ተሳሳተን ነበር ሲሉ ለመስማትም አልታደልንም። ወያኔ ለምን የህዝብን ድል ሊነጥቅ ቻለ? የት ላይ ተሳሳትን የሚል ግምገማ አልተደረገም። የዛሬው ወያኔ ነገር ሻቢዙን ሳይቀይር የህዝብ ጎራ ዋና ታጋይ ይባላል። ወንጀለኛ ንስሐ ሳይገባ ይታቀፋል። ታጋይ ተብሎ የታቀፈው ደርጉ መሐሙድ ጋር የት ደረሰ? ልደቱ ክህደቱስ? ከመለስ ተጣላን ያሉት ወያኔዎች መቼ ህዝብን ይቅርታ ጠየቁ? መቼ ወያኔ ጋር ተጋጩ፣ ተቆራረጡ? እነ ጻድቃንና ትዬ ዛሬ የት ናቸው? ትናንት ራሳቸውን አዋቂ ምሁር
ዶክተር አምባሳደር ብለው ህዝብንና ትግልን የጎዱትን ዛሬም አዋቂ ብለን ለዲስኩርና ስብሰባ እየጠራራቸው አይደለም? የሻዕቢያ ቅጥረኞችን ታጋይ ተብለው ለመድረክ እየበቁ አይደለም? በህሊናችንና በአንጎላችን ላይ የተኛን ብንመስል መቃወም የለብን። ከስህተታችን መማር አልቻልንም። ስንቴ አዋሱ አንጡ ተብለንስ ታልበናል። በቃ ማለቱስ ምን ነው ከበደን? $500 አርበኛ በግድብ ግንባታ አዋጭነት አገር ወዳድ ትባላላችሁ ስንባል አልተሞኘንም? ኢህአፓ ህልውናውንና መርሁን ጠብቆ ሊቆይ የቻለው ራሱን በየጊዜው እየገመገመ ከስህተቱ ሊማርና ሊነጻ በመጣሩ ነው። ማንም ድርጅት ስህተትን ሊፈጽም የሚጠበቅ ከተግባር የራሱ ብቻ ናቸው ተጨባጭ ስህተትን የማይፈጽመው ምንም እንኳን ከተግባር መራቃቸው ከባድ ስህተት ቢሆን። ቀጀት ተፈርቶ ሳይተኙ አያድሩም የተባለውን ያስታውሷል። ስህተት ፈጽም ይሆናል በሚል ፍርሃት ከትግል መራቅ አይገባም። ስህተትን ግን ለማረም ቆርጦ መነሳት ይገባል። የህዝብ ትግል ተሞክሮ ትልቅና ሰፊ ትምህርትን ይሰጣል። ይህን በጥሞና መመርመሩ ተገቢና ግዴታም ነው። ለምን የህብረት ጥረቶቻችን የጠበቅነውን ውጤት አላስገኙም? ወርቅ አጋጣሚዎችን መጠቀም ለምን አቃተን? ለምንስ ዛሬም ቢሆን መተባበር አቃተን? ለዚህ ሁሉ መልሱ ተሞክሮና ግምገማ ስህተትን አምኖ መቀበልን ይጠይቃል። ሂስ ሲቀር ተደፈርን ተጠቃን ብሎ መቆጣትና መቀየሙ ከቀደመ ስህተትን እየፈጸሙ አይኔን ግንባር ያርገው ያጠፋሁት የለም ብሎ መድረቁ አቋም ከሆነ ከስህተት መማሩ ከከበደና ይባስ ብሎም ስህተትን መድገሙ ፈሊጥና ፍጹም ፖለቲካ ከተባለ ባለበት እርገጥ ሳይሆን ከድጡ ወደ ማጡ መስመጡ የግድ ይሆናል። አላውቅም አስገድሎ አያውቅም ይላልና ሀገራችን ሰው አላውቅም ማለት ሰያፍ አይደለም። በተለይም ራሳቸውን የህዝብ መሪ አይንና ጆሮ ወዘተ የሚሉ በተሻለ ትሁት ሆነው ያጠፉትን አምነውና አርመው ወደፊት ለመጓዝ ዝግጁ መሆን ይጠበቅባቸዋል። ትግሉ ለትኬቱ ይሄን ይጠይቃቸዋልና የእንዶድ ሙቀጫ የለምና ራሳችንን በሂስና እርምት ማጠራከር ይገባናል። ወያኔ ስልጣን ከያዘ ጀምሮ የተቃዋሚው ጎራ አያሌ ስህተቶችን በመፈጸም በራሱ ላይ ቀንበርን ጭኗል። ይህን መካድ አይቻልም። ጊዜውን ስንቃኝ የፈጸምነውን ስህተት መረዳት እንችላለን። ባዕዳንና ወያኔ ከፈጸሙብን ጥቃት ባልተናነሰ የራሳችን መሪ ተብዬዎች ዶክተር አዋቂ ኢንጂነር ባዮች የፈጸሙት ስህተትና በደል ልክ የለውም። ዋናው ጥፋት ግን ስህተትን ለማረም ድፍረት ማጣቱ ነው። ሀገርና ትውልድን ያጠፋውን ፈርጣጭ ግለሰብ መድረክ ሰጥተው የሚያዳንቁ አጠፋችሁ ሲባሉ አዎ ተሳስተን ነበር ማለቱ አቅቷቸዋል። ሀገርን እያጠፋ ካለው መንግስት ስር የወደቁ ከትቢያው አንነሳ ብለው እስካሁን አሉ። ህዝብን እንደ ዕቃ የየሸጡ አገር ወዳድ ተብለው መድረክ እየተሰጣቸው ነው። ታዲያ የራሳችን ጠላት ራሳችንን ቢባል ምን ስህተት አለው? ስህተታችንን አውቀን እና አምነን እንታረም። አንታረም ትውትና የህዝብ አገልጋይ እንሆን። አሁንም ቢሆን ለመታረም ለማበርና ለመጠናከር ጊዜው አለን።
ለወያኔ ቀዳዳ መስጠት ሀገር ጎጂ ስህተት ነው። ወያኔ እየተፈረጋገጠ ነው። በዚህም በዚያም ቀውሱ ከሯል። የወያኔ ድንፋታ የዚሁ ምልክት ነው። አደም መግዛት ያቃተው ቸግሮት እንጂ እንዲሁ በባዶ አይደለም። ለምርጫው ወያኔ ወቂ ተዘጋጅቷል። ባፈናውም ደረጃ ሆነ የምርጫ ሳጥኖችን በማዘጋጀቱ ወያኔ እንደ 1997ቱ ሱሪው ወልቆ የሚገኝ አይደለም። ፖሊሶችና ነፍሰ ገዳዮችን አሰልጥኖና አዘጋጅቶ ይገኛል። የምርጫ ታዛቢዎቹ በአብዛኛው የራሱ ካድሬዎች ናቸው። ዜጎች ያላቸው ምርጫ ወይ በቦታው አለመገኘት ወይም ከተገኙ ባዶ ያልተሞላ ወረቀትን በሳጥኑ መክተት ነው። ከወያኔ ምርጫ በኋላ ፍሬ የሚጠብቁ ተላሎች ቢኖሩም ሞኞችን ማጀብ አንገደድም። ለዚህም ነው የወያኔ ምርጫ የሚለው ላይ በተቻለ መንገድ ማዕቀብ ማድረግ አስፈላጊና ትክክለኛ የሚሆነው። እየተረገጡ መታገል የተመተሩ መታገል የሚሉን የባርነት ፈሊጥ ሰባኪዎች ዛሬም አሉ። ተጃጅለው የሚያጃጅሉ ተሸንፈናል እጅ ሰጥተናል በማለት ፈንታ ሌላ ምክንያት ይደረድራሉ። ከሌሎች ሀገሮች ተመክሮ ስናይ ግን ወያኔ ራሱ በራሱ ሮጦ ቢገኝ ይበልጥ ይጋለጣል። ማሸነፉ ላይቀር መታገቡ ይበጀዋል እንጂ አያሳጣውም። ምርጫው ፍትሃዊ ሊሆን አይችልም ብሎ ከወዲሁ ማጋለጥና አንካፈልም ማለቱ የሚበጅና ትክክለኛ የትግል አማራጭ ነበር። የሱዳን ድርጅቶች እንዳደረጉት አሊያም በታይላንድ በሌሎች ቦታዎች በታየው መሰረት ህዝባዊ ተቃውሞንም ባመቹ መንገድ ማደራጀት በተገባ ነበር። ከ1997 የተማረው መለስ ብቻ ሳይሆን ተቃዋሚውም መሆኑ ቢታይ ጥሩ ነበር። ይህ ግን አልሆነም። ተቃዋሚ የተባሉት መቀናጀት ያቃታቸው ከመሆኑ ሌላ ለወያኔ ከፋፋይ ሴራ አመቺ ሴራ ሰለባ ሆነው ቀጥለዋል። በወያኔ ላይ መረባረቡን ትተው እርስ በርስ መናከሱ ላይ አተኩረዋል። ይህም የህዝብን ትግል ጎጂ ለመሆኑ ጥርጥር የለውም። በወያኔ ምርጫ መንገድ ዛሬ ሆነ ተነገ ወዲያ ስርየት ይገኛል ብለው የሚሰብኩ ተቃዋሚዎች ተቃዋሚ ለመሆናቸው ብንጠራጠር ሊፈረድብን አይገባም። ተሞክሮን ረግጠው ስህተትን ዳግም ሊፈጽሙ ተነስተዋልናም ነው። ወያኔ የሚገባኝ ቋንቋ ይህ ነው ብሎ ከነገረን አመታት አልፈዋል። ምለላና ማጎንበስ የሚገባው አለመሆኑን በብሪት ነግሮናል። ከደፈራችሁ ዱር ግቡና ፋኖ ሁኑና ሞክሩኝ ካለ ጊዜ አለፈ። መንገዱን ጨርቅ ያርግላችሁ ብሎ ቆስቁሶናል። በወዳችሁ የምገዛችሁ ነኝም ብሎናል በንቀት። ታዲያ ነጋ ጠባ ለወያኔ ሰለባ መሆናችን ምን ይባላል? ተራሞኝነት እንዳንለው ሀገራችንን ሊያጠፋ የሚችል ጉዳይ ነው። በመሆኑም ሁሉም ባሰኘው ይንጎድ ማለቱ በቀላሉ የሚገባ ሊሆን አይችልም። በጋራ ሀገርን ለማዳን መታገል አለብንና ሁሉም በየፊናው ግማሹም ወያኔ በሚፈልገው ጎዳና እየነጎደ የጋራ ትግሉ ሲያደፈርስ ማየት አንፈልግም። ይህ አረመኔ ቡድን ለ19 ዓመታት ህዝብን ሲያስወቅስ ከመቆየቱ ሌላ ሀገርንም ለአደጋ አጋልጦ ያለ ነው። ኢትዮጵያን ለማዳን ከፈለግን የሀገርን ጠላት ወያኔን ማስወገድ መቻል አለብን ማለት ነው። ለዘመናት ሰላምን አጥቶ የተሰቃየ ህዝብ ለቀቅተኛ ሆኖ በጦርነት ጎዳና የሚጓዝ አይደለም። ወደዚህ አማራጭ የሚወስደው ወይም የሚያስገድደው ካለ አማራጭ መጥፋቱና ለስብናው ሲል ጦርነትን መምረጡ ነው። ወያኔ በሁለገብ ትግል ተወጥሮ ወደ ሽንፈት ካልተገፋ ሀገርን ማዳን የሚቻል አይሆንም። ምለላ አይገባውም። መለማመጥ ሽንፈት ይመስለዋል። ንቀቱ ይጨምራል።
ያለፈው አለፈ ብንል እንኳን ዛሬም ወያኔ ንጹህ ዜጎችን እየገደለ ነው። ግፉ አላበቃም ጨመረ እንጂ። ከጊዜ ወደ ጊዜ ወያኔ እየጎመዘዘ መምጣቱ ለህዝብ ሁሉ ግልጽ የሆነ ጉዳይ ነው። ለዚህም ነው ያለው ብቸኛ አማራጭ የወያኔን ጸረ ህዝብ አገዛዝ በጋራ ትግል ጥሎ ሀገርን ማዳን የሚሆነው። የዚህ አገዛዝ ቁንጮች የሚሻሻሉ ሳይሆኑ እያደር የሚበላሹ ናቸውና ከእባብ እንቁላል እርግብ መጠበቁ የሚጠቅም ሊሆን የሚችል አይደለም። የወያኔን ጸረ ህዝብነት በሚገባ ተረድቶ ይህንን ሙጃ ነቅሎ መታገሉ ነው ዋናው ተልእኮ። የሀገር ወዳድ ድርጅቶችም ዋና ስምሪት መሆን ያለበት በጉንጭ አልፋ ውይይቶች መዳረቅ ሳይሆን በወያኔ የምርጫ ጨዋታ ገብቶ መጫወቻ መሆን ሳይሆን ያ መራራ ግን አይቀሬ በሆነውና መስዋዕትነትን በሚጠይቀው ትግል ተሰማርቶ ለአንዴም ለሁሌም ወያኔን ከነግሳንግሱ ማስወገድ አለብን። ሌላ አማራጭ የለም። አለ የሚሉ የተደናገሩ ወይንም ይሁነኝ ብለው የሚያደናግሩ ናቸው። የወያኔ መሪዎች ኢትዮጵያን አምረው ይጠላሉ። የሚጠሏትን ሀገር ሳያጠፋ አያርፉም። ይህን ርኩስ ግባቸውን ያሟሉ ዘንድ ሊተዉ ወይም እድል ሊሰጡ ከቶም አይገባም። መደናቀፍ አለባቸው። ኢትዮጵያን ከማጥፋታቸው በፊት ራሳቸው መጥፋት አለባቸው። አሊያም አደባባይ ኢየሱስ፣ ቴፒ፣ አንዋር መስጊድ፣ አረካ፣ ወተር፣ ጋምቤላ፣ ኦጋዴን፣ አዲስ አበባ 1997 ወዘተ ፍጆቶች ሁሌም ህይወት ያልነውን አጃቢ ይሆናሉ። ወሳኝ ትግል የምናካሂደው ለየራሳችንም ስሬት መሆኑን መዘንጋት የለበትም። ለወያኔ አገዛዝ መፈናፈኛ እንስጠው፣ ቀዳዳ እንስጠው፣ መውጫ በር አንጠቁመው፣ መውጫ መግቢያ ሳጥተን እንጣለው። ከቅርብና ከሩቅ በአገራችን ላይ ያደቡትን ጠላቶች እናርቃቸው። በቅጥረኞች አንደናገር። የሀገራችንን መሬት በያዙት ላይ እንነሳ። ሀገራችንን በትግላችን እናስከብር። ኢትዮጵያ ሀገሬ አፍሪካ መጠናት የነጻነት አርማ የሉታ
የኢትዮጵያ ህዝብ ድል ዋዜማና የጥቁር ህዝብ ትንሳኤ ከአምስት ዓመት በፊት ሆይ ብሎ የተነሳው ህዝባዊ አመጽ ትዝ ይለኛል። ለነጻነት፣ ለፍትህ፣ ለዲሞክራሲ፣ ለለውጥ የተነሳ እንቅስቃሴ። ዜናው በመገናኛ ብዙሃን ዘንድ የሰርግና ምላሽ ፍንድቂያ ፈጥሮ ነበር። በድህረ ገጾች አጠቃቀም የላቁ የትግል ቀስቃሾችና እንዲሁም የተቃዋሚ ኃይል መሪዎች የሆኑ ሁሉ በኩራት ወጥተው ስለ ድል መቃረብ የሚናገሩበት መቅጽበት ነበር። ብሎም በዓለም ዙሪያ በጨቋኝ ስራ ስር የሚማቀቁ ሁሉ ህዝቦችን የሚቀሰቅስ ስሜት ነበር ያ ወቅት የፈጠረው። ታዲያ ዛሬ ከ5 ዓመት በኋላ ያ ሁሉ የት ገባ? የት ደረሰ? ሶሪያ እንዴት እዚህ አስከፊ ጥፋት ውስጥ ልትወድቅ ቻለች? እንዴት ከድጡ ወደ ማጡ ልትገባ ቻለች? የማዕከላዊ መንግስቱን የጭቆና ስርዓት ሊታገልና ሊለውጥ የተነሳ ህዝብ እንዴት በአክራሪዎች ሊጠለፍና ወደ እርስ በርስ እልቂት ሊሸጋገር ቻለ? ለዲሞክራሲና ለፍትህ የተነሳ ንቅናቄ እንዴት ከታሪክ በወረሳቸው ቅራኔዎች ላይ በመመስረት አንደኛው ሌላውን የመበቀልና የማጥፋት ዘመቻ ውስጥ ሊሰማራ ቻለ? የሶሪያ ህዝብ ለምን ከአፍጋኒስታን፣ ከሶማሊያ፣ ከኢራቅ ህዝቦች ላይ ማርቻለ? የሶሪያ ጠላቶች እነማን ናቸው? ጠላቶች ካሏትስ በመውደሟ የሚያገኙት ጥቅም ምንድነው? ከታሪክ ተምሮ ራሱን ህዝቡንና ሀገሩን ከጥፋት ለማዳንና ብሎም አዲስ ታሪክ ለመስራት የሚፈልግ ሁሉ ሊመለከታቸው የሚገባ ሌሎችም ተጨማሪ ተመክሮች አሉ። እኛ አፍሪካውያን ልንዘነጋው የማይገባን ታሪክ አለ። የጥቁር ህዝብ ልጆች፣ እናቶች፣ አባቶች፣ እህቶችና ወንድሞች ከአህጉራችን ከአፍሪካ እየታደኑና እየታፈኑ በእግር ብረትና በሰንሰለት ታስረው እየተጫኑ ውቅያኖስ ተሻግረው በባርነት እንዲሸጡ ዋና እገዛ ያደረገው በመካከላቸው የነበረው በጎሳ ልዩነት ላይ የተመሰረተ ግጭት እንደነበረ የታሪክ መዝገቦች የሚያሳዩ ነው። በዚያ ክፍለ ዘመን 14ኛው መቶ አካባቢ በአፍሪካ ውስጥ ተንሰራፍቶ የነበረው በጎሰኛ መሪዎች ይካሄድ የነበረው ፖለቲካ የጥሬ ሀብትና የሰው ጉልበት ፍለጋ ዓለምን ያስሱ ለነበሩ የነጭ ተስፋፊዎች አመቺ ሁኔታ ፈጥሮላቸው ነበር። አንደኛውን የጎሳ ንጉስ በወዳጅነትና በአማካሪነት በመቅረብ ጠመንጃና ጥይት በመለገስም ሆነ በመሸጥና እንዲሁም በቶክስ በማሰልጠን በሌላው ጎሳ ላይ ጊዜያዊ ድል እንዲጎናጸፍ ያደርጉት ነበር። ከዚያ ሴራቸው በስተጀርባ ደግሞ የተሸናፊውን ጎሳ ልጆች እያፈኑ ሲወስዱ የተወዳጁት ንጉስ እንዳላየ ይሆን ነበር። አንዳንዴም ያግዛቸው ነበር። የወዳጅ ተብየው አይቀሬ ተራ ሲደርስና የራሱ ጎሳ ልጆች እየተጠለፉ ለሽያጭ ሲላኩ ደግሞ በድል በምድር በማለት መጀመሪያ የተጠቃው ጎሳ በተራው የተመልካችነቱን ቦታ ይወስድ ነበር። በዚህ መልክ የተከሰተው ሁኔታ ነበር ቅራኔዎችን በማካረርና ግጭቶችን በማባባስ ህዝብን በሁሉም አቅጣጫ በማዳከም ለሽያጭና ለልዋጭ እንዲቀርብ ያደረገው። ከዚያ ቀጥሎ ለተስፋፋው የአውሮፓውያን ወረራና የቅኝ አገዛዝ መንሰራራትም መሰረት ሊሆን ችሏል። ዋናው ተጠያቂ መንግስት ወይም ገዢ ቡድን ነው። ሲጠቃለል በጎሳ ላይ የተመሰረቱና የተካረሩ ውስጣዊ የህዝብ ቅራኔዎች እንደ ምሳሌ ላነሳሁት የዛሬው የሶሪያ ውድቀትም ሆነ ለአፍሪካ የ400 ዓመት የባርነት የቅኝ አገዛዝ ስርዓት በግብር ላይ መዋል ወሳኝ ሚና ተጫውተዋል። ነገር ግን ለቅራኔዎች በአስከፊ መልክ መካረርና ህዝብንና አገርን
ብሎም ክፍለ አህጉርን ለጥቃትና ለጥፋት የመዳረግ ዋና ተጠያቂዎች የፖለቲካ አገዛዙን ወይም የጎሳ አመራሩን የጨበጡት ቡድኖች መሆናቸው አያጠራጥርም። ተጠያቂነታቸውን በሁለት ከፍሎ ማየት ይቻላል። 1 በህዝብ መካከል መከፋፈልን የሚፈጥረው ራሱ የገዢዎች ጨቋኝ አገዛዝ አስተዳደር ነው። ይህም ደግሞ ሊወገድ የማይችል ከራሱ ከስልጣን አመጣጡ ጋር የተዋሃደ ባህሪ ነው። ዴሞክራሲያዊ የመንግስት ስርዓትና የህግ የበላይነት ያልተረጋገጠባቸው ህብረተሰቦች ሁሉ ውስጥ ገዢዎች ስልጣን የሚጨብጡት አንድ በጥቅም አጋሮች እየታገዙ በጉልበት ራሳቸውን በመሾም፣ 2 ከዘር በመውረስ፣ 3 እግዚአብሔር የመረጠንን በማለት እንደሆነ የታወቀ ነው። በሶስቱም አይነት መንገድ የሚመጡ ገዢዎች ሰፊውን ህዝብ የሚፈልጉት ለአገልጋይነት እንጂ ሊያገለግሉት ሊጠቀሙበት እንጂ ሊጠቅሙት አይደለም። በእርግጥ አንዱ አምባገነን መሪ ከሌላው ባህሪው ሊለይ ይችላል። በአስተዳደር ስልቱና በመዋቅሩ እንደዚሁ። የአስተዳደር ፍልስፍና ወይም ርዕዮተ ዓለሙ ግን ሰብአዊ ክብርንና ነጻነትን ማዕከላዊ እስካላደረገ ድረስ ከጭቆና ሊቆጠብ አይችልም። አምባገነን ስርዓቶች ዓላማቸውን ከግብ ለማድረስ በማስፈራራት፣ በማስገደድ፣ አወናባጅ ፕሮፓጋንዳን በመጠቀም ህዝብን ከህዝብ ጋር ከማጋጨት ወደ ኋላ አይሉም። ለአጥፊ ክፍፍል ሊዳርጉት እንደሚችሉ ቢያውቁም ኃላፊነት ግን አይወስዱም። አመራራቸው በግልና በቡድን ጥቅም ላይ የተመሰረተ ብልህነትና አርቆ ሐሳቢነት የሌለው ጦረኛና ትምክህተኛ ነው። እንደዚህ አይነቶቹ ገዢዎች ስልጣናቸው ጊዜያዊ እንደሆነ የብዙ መንግስታት ታሪክ በዓለም ዙሪያ ይመሰክራል። ጊዜያዊነቱ ግን በእርግጥ አንጻራዊ ነው። ብዙዎቹ ህዝብንና ሀገርን ለዘመናት ለማዳከም የሚበቃ ረጅም የስልጣን ዕድሜ ነው የሚኖሩት። የመላው አፍሪካ ታሪክ ይመሰክራል። 2 ጨቋኞች ሲወድቁ በስርዓታቸው ህዝብን ከአዲስ ጭቆና ራሱን መከላከል እንዳይችል አኮላሽተው ነው የሚወድቁት። ለብዙ ዘመናት በአምባገነናዊ ስርዓቶች ጭቆና ታፍኖ የኖረ ህዝብ በቃኝ ብሎ ለአመጽ ሲነሳ አባርነት ከሚያሳዩት ጋር ሆኖ ጨቋኞችን መፈንቀል እንጂ ትኩረቱ የተተኪዎችን ማንነት የመመዘኛ አቅምና ፋታ የለውም። በዚህም የተነሳ ትግሉ ተላልፎ ወደ አዲስ ጭቆና ሊሸጋገር እንደሚችል ብዙ ተሞክሮች ያሳያሉ። የሐሳብ ነጻነት የሌለበት ስርዓት ውስጥ ታፍኖ የሚኖር ህዝብ የተለያዩ ፖለቲካ አስተሳሰቦችን በግልጽ ሰምቶ የመተቸት፣ የማወዳደር፣ የመሞከር ወይም የመፈተን ልምድን የሚያገኝበት ሁኔታ አይኖረውምና ለድጋሚ አምባገነናዊ ስርዓት የተጋለጠ ይሆናል። ሀብቱን፣ ንብረቱን፣ ጉልበቱን ለሚፈልጉ የውጭ ኃይሎችም ቀላል መስዋዕት ይሆናል። የተቃዋሚ ድርጅቶች ኃላፊነት ሁሉ ጊዜ ዋና ተጠያቂ ማዕከለኛ ስልጣን የጨበጠው ኃይል ይሁን እንጂ የህዝብን የለውጥ እንቅስቃሴ እንመራለን ብለው የሚነሱ ድርጅቶችም ከኃላፊነት ነፃ አይሆኑም። የህዝብን እንቅስቃሴ ወደ ፍሬያማ ግብ ለመምራት ጨቋኝ ስርዓትን በመለወጥና መሪዎችን በማስወገድ መካከል ያለውን መሰረታዊ ልዩነት ጠንቅቆ መገንዘብ ይጠይቃል። ይህ ደግሞ መሪ ድርጅቶች ፍልስፍናቸውን፣ ራዕያቸውን፣ መዋቅራቸውን እንዲመረምሩ ግዴታ ይጥልባቸዋል። ለውጥ ማምጣት ማለት መጪውን ጊዜ መቅረጽ፣ ለልጆችና ለትውልዳቸው ካለፈው ሆነ ከዛሬው የተሻለ መሰረት መጣል ማለት ነው። ይህ ደግሞ ያለፈውን ከመተቸትም ሆነ ያለውን ከመዋጋት የከበደ ኃላፊነት ነውና ከትምክህተኝነትና ከደብጀኝነት ስሜት ነፃ የሆነ ብልህ፣ ትሁትና አርቆ አሳቢ አመራርን ይጠይቃል። ድርጅቶች ውስጣቸውን ለመመርመርና ታሪካዊ ኃላፊነታቸውን በትክክል ለመወጣት ብቁ መሆን አለመሆናቸውን ለመገመት እንዲችሉ መመለስ ከሚገባቸው ጥያቄዎች መሃል ጥቂቶቹን እንደ ምሳሌነት ከታች እሰነዝራለሁ።
ድርጅቱ የግለሰብን ሰብአዊ ክብርን ለማረጋገጥና ለማስከበር ምን ያህል የጠና እምነትና ዝግጅት አለው? ለሕግ የበላይነት ድርጅቱና መሪዎቹ ተገዥ እንዲሆኑ የሚያረጋግጥ ወይም ተግባራዊ የሚያደርግ ቆራጥ ዝግጅት አለው ወይ? ማንኛውም ግለሰብ በጎሳ በዘር በሚከተለው ሃይማኖት ወይም እምነት በቆዳው ቀለምና በመሳሰሉት ባህሪያት እንዲሁም ሰብአዊ ነፃነቱን በመመርኮዝ ባደረጋቸው የግል የአኗኗር ምርጫዎች የተነሳ እንዳይጨቆን ድርጅቱ ምን አይነት የጠና እምነትና ዝግጅት አለው? ድርጅቱ የራሱን ራዕይ ከሌሎች ድርጅቶች ራዕይ ምን ያህል አስበልጦ ያያል? ድርጅቱ የአባሎችንም ሆነ የሌሎች ድርጅቶችን ትችት ሂስና ሐሳብ በነጻና በዲሞክራሲያዊ መንገድ ለመስማትና ራሱን ለመለወጥ ወይም አቅጣጫውን ለማስተካከል ምን ያህል ቆራጥና ዝግጁ ነው? ድርጅቱ የሚያዘጋጀው ራሱን ከሌሎች ድርጅቶች መሃል ለሕዝብ ምርጫ ለማቅረብ ነው ወይስ ጨቋኞች ሲወገዱ የመሪነት ቦታውን በቀጥታ ለመውሰድ ነው? የኢትዮጵያ ሕዝብ ድል ዋዜማና የጥቁር ሕዝብ ትንሣኤ። ዴሞክራሲ፣ ፍትህ፣ እኩልነት፣ ሰብአዊ ክብርንና ነጻነት፣ የሕግ የበላይነት በሚሉ መፈክሮች ስር በኢትዮጵያ የተካሄደው የፖለቲካ ትግልና እንቅስቃሴ 40 ዓመታት አልፈውታል። ይህን በተመለከተ በአውሮፓውያን የዘመን አቆጣጠር 1974 የፈነዳው የካቲት አብዮት በይዘቱም ሆነ በቅንብሩ እንዲሁም በተከፈለበት ዋጋ ሊዘነጋ የማይችል ታሪካዊ ቦታ አለው። በህብረ ብሔራዊ ድርጅቶችም ሆነ በብሔር ድርጅቶች ስር ተሰልፈው በብዙ ሺህ የሚቆጠሩ ወገኖቻችን ሕይወታቸውን ለህዝባቸው ለወገኖቻቸውና ለሀገራቸው ፍቅር ሲሉ ሰውተዋል። በዚህ ብርቅ ታሪካችን ላይ ብዙ የተለያዩ ስሜቶች እንዳሉ አውቃለሁ። ቢኖሩም ማስገረም የለበትም። ታሪክ የቅርብም የሩቅም ሁልጊዜ አወዛጋቢ ስለሆነ ብቻ ሳይሆን አካላቸው ላይ ጠባሳ መንፈሳቸው ውስጥ የማይደርቅ ቁስል ይዘው የሚጓዙ በህይወት የሚኖሩ ብዙ ወገኖች ስላሉ ነው። እነሱንና ትናንትናም ዛሬም በአዲስ ጥይት የሚወድቁትን ወገኖቻችንን የሚያስተሳስራቸው አንድ ነገር ነው፣ ለውጥ ማምጣት። ህዝብ ከትውልድ ትውልድ እየደማ ለድል ቀን ሳይደርስ በድል ዋዜማ እየወደቀ እንዳይቀር የዛሬው ዋዜማ የመጨረሻው እንዲሆን ማድረግ አደራ አለብን። ችሎታውም በእጃችን ነው። አደራችን የጠቅላላው የጥቁር ህዝብ አደራ ነው። የጥቁር ህዝብ አደራ ነው ስል ምን ማለቴ እንደሆነ እንድትረዱ ሐሳቤን ባጭሩ ከታች ገልጻለሁ። ኢኮኖሚን በተመለከተ ምዕራባውያኑም ሆኑ ቻይናና መሰሎቿ የምግብ ማምረቻ መሬት፣ የጥሬ ሀብትም ሆነ የገበያ ቦታ በሰፊውና በግልጽ በመሻማት ላይ ከተሰማሩ ቆይተዋል። ለዚህ ሽሚያ ዋና ትኩረት የሚደረገው በመላው አፍሪካ ላይ ነው። ይህም የሚካሄደው አንደኛውን ወገን ብቻ በሚጠቅሙና ፈጽሞ እኩልነትን ባልተመረኮዙ ስምምነቶች ላይ በተመሰረቱ ውሎች አማካኝነት ነው። ለምሳሌ ያህል ይሄ ሂደት በአገራችን በሰፊው ተከሰተና መፈናቀልንና የእርስ በርስ ግጭቶችን እያስከተለ ያለ ነው። በሌላ በኩል ደግሞ ከኛ ሀገር አንስቶ በመላው አፍሪካ ውስጥ ያንሰራሩት የገዢ ስርዓቶች የሚካሄደው ቅርምጫ በአገሮችና በህዝቦችም ላይ ሆነ በመላው አህጉር ላይ የሚያስከትሉትን ጉዳት የሚገነዘቡ አይደሉም። የብዝበዛ እንጂ የንግድ ተቋሚ አለመሆኔን አሳስባለሁ። በዓለም ውስጥ የህዝብ ብዛት እየጨመረ በሄደበት የተዛባ የሀብትና የእውቀት ስርጭት ጎልቶ በሚታይበት የወታደራዊ ኃይል በጥቂት አገሮች እጅ በገነነበትና አዳዲስ አክራሪና የነጭ በላይነትን የሚያንጸባርቁ መሪዎች ብቅ በሚሉበት ወቅት በአፍሪካና በጥቁር ህዝብ ላይ ከምንጊዜውም የበለጠ አደጋ ያንዣበበ መሆኑን ያመለክታል።
ምንም እንኳን አደጋው የዓለም በሙሉ ቢሆንም ሰብአዊ ክብርንና ደህንነትን በሚመለከት ጥቁር ሰው ዛሬም በያለበት መጨቆኑ አልቀረም። በይዘቱ በስፋትና በጥልቀቱ ትንሽ ይለያይ እንጂ ዛሬም በቆዳው ቀለም ላይ በተመሰረተ ጭቆና ይጠቃል። እንደ ስደተኛም ሆነ እንደ ዜጋ በእኩልነት የማይታይበት ጊዜ ብዙ ነው። በሕግ ፊት ሁሉ ጊዜ እኩል አይሆንም። በፍርደ ገምድሎች የመጠቃት አደጋው የበዛ ነው። በዚህም የተነሳ ሁሉ ጊዜ ፈተና ላይ ይወድቃል። ሆኖም የጥቁር ልጆች በመላው ዓለም በያሉበት ህብረተሰብ የሚያስከብራቸውን ስራ እየሰሩና አኩሪ ተግባር እየፈጸሙ እንደሚኖሩ አብሮ መነገር አለበት። ከሌሎች ህዝቦችም ጋር ተደባልቀውና ተዋልደው ይኖራሉ። ጥቁሩ እንደ ግለሰብነቱ ዕጣ ፈንታው የተለያየ መሆኑን ሊዘነጋ አይገባም። ሆኖም ግን እንደ ጥቁር ህዝብ አዲስ ታሪክ መጻፍ ይገባናል። ከቀሩትም የዓለም ህዝቦች ጋር በመተባበር እኩልነት፣ ሰብአዊነት፣ ፍትህና ዲሞክራሲ ለሁሉም የተረጋገጠበትና ሰላም የሰፈነበት ዓለም ለመፍጠር አስተዋጽኦ ለማድረግ መብቃት አለብን። ለዚህ የምንበቃው መጀመሪያ ራሳችንን ስናውቅና ስናከብር ነው። መጀመሪያ ከጨቋኝ ስርዓቶች ስንላቀቅና ተመልሰንም ምንጊዜም በጨቋኞች እጅ የማንወድቅበትን መሰረት ስንከተል ነው። በኢትዮጵያ ውስጥ ዛሬ የተነቃነቀው ትግል አቅጣጫውን ወደዚህ ቢያደርግ ግብ ሊመታ ይችላል የሚል እምነት አለኝ። ትግሉ የጋራ ጥቃቶችን መገንዘብ አለበት። የአጭርና የረጅም ጊዜ ጥቅሞችን ለይቶ ማየት አለበት። ለአያት ለቅድመ አያቶቹ ታሪክ ትውልዱን መስዋዕት ማድረግ አያስፈልገውም። ለውርሱ ተገቢውን ቦታ ሰጥቶ ለአዲሱ የራሱን ታሪክ ለመጻፍ መድፈር አለበት። ሰፊ ሀገርና ድንበርም ሆነ በርካታ ህዝብ ኃይል ነው። ህብራዊነትና ብዙሃንነት የእውቀትና የሀብት ምንጭ ነው። ከተለያየ እይታ በመነሳት ማንም ይጻፈው ማንም ሳይበላለጥና ሳይተናነስ በኢትዮጵያ ታሪክ በሙሉ ለእኩልነት፣ ለነጻነት፣ ለሰብአዊ መብት የታገሉ ወገኖቻችንን አደራ የመወጣት እድሉ ገና ጨርሶ አላመለጠንም። ተከራክረንና ተደራድረን ግን ተባብረን ነጻነቱ የተከበረለት እኩልነቱና ሰብአዊ መብቱ የተረጋገጠለት ተደጋግፎና ተረዳቶ ጭቆና፣ ድህነትና ረሃብ የጣሉበትን ውርደት የሚላቀቅ በህብረትና በታደሰ አንድነት የሰላምና የጸጥታ ዋስትና ፈጥሮ መኖር የሚችል ህዝብ እንዲኖረን ካሰብን ከራሳችን በቀር የሚያግደን ማንም የለም። ወገኖቻችን ከድል ዋዜማ ወደ ድል ተሻግረው ለመላው የጥቁር ህዝብ ትንሳኤ ምሳሌነት ሊበቁ እንዲችሉ ለማድረግ የሚያበቃ ፍላጎትም ሆነ ችሎታ አለን ብዬ አምናለሁ። ሰሜኑ ከደቡቡ አንሰዋለ ደሞይ ምስራቁ ከምዕራቡ አንሰታለ ደሞይ ታዲያ እንዴት ይጠፋናል ታሪኩም ስናውቀው ለኮርቻው ብለን አቁን እንደብቀው በጥፋት ላይ ጥፋት ጥፋት እየጨመረ በስህተት ላይ ስህተት እየደረብን ስንቱን ሊቅ አዋቂን ከበረት አጉረን ወደ ታች እያደግን ወደ ላይ መስለን ይቅር መባባሉን ማንነት ያጉረን